ኮማንደር ጁና እርምጃዎችሽን ሁሉ እየቆጠርሽ እርምጃዎችሽ ሁሉ ጠላት አላቸው። አገኛለሁ። እሺ ሄሎ ባሮኬ፣ የት ነህ? አንድ ቦታ ነኝ። የሆነ ሰው ላናገር ገብቼ አሁን ቦታው ጠፋኝ። የት ነሽ አንቺ? ለስራ ጉዳይ አንድ ቦታ መጥቼ ነበርና መኪና አይቻት። አረ የኔ መኪና? በቃ መኪናው ጋር ጠብቀኝ። ከጨረሽ አብረን እንሄዳለን። ጨርሻለሁ። እሺ እሺ። እልክላቸዋለሁ። ለጥቂት ጊዜ ግን ዶክተር አቤል ትሪት እያደረገ ትቆያለህ። በል እንግዲህ ስራ ስትል ራስን እንዳትጎዳ እንዳይርብህ ተጠንቀቅሽ። እሺ ደህና ደር። እንካ ልጅህን አናግር። ሄሎ አባዬ፣ እንዴት ነህ? እዛ ስራ እንዴት እየሆነልን? ኧረ እባክህ እዚህማ ፕሮጀክቱን በደስታ ነው የተቀበለው። ምናልባት ትግበራው እዚህ ቢሆን እኮ ይፈቅዱልህ ይሆናል። በቃ ያንተን ስራ እንደሌላው ሰው በገንዘብ ልንገዛ ነው ማለት ነው? ይሁን፣ ችግር የለውም። ጭራሽም ዶቤራ ልሰጥክ ሽፈራ አንዴና ለመጨረሻ ጊዜ ለምን ንብረቴን መልስልኝ። ይቅርቦት አልኩት። ዳግም አይኔን አታየው። ከአይኔ ርቀው ላይ ርቁ። ባይሆን አንቺው ምን አድርገን ያው ተጣብቀው ነው የሚውሉት። ለሷ ያለ ፍቅር ደግሞ ለየት ብሏል። እንደሱማ አይሆንም። ለምንድን ነው የማይሆነው? የኔ ልጅ ለአንቺውን ያንሳታል እንዴ? በረሃ ለበረሃ ሲንከራተት ጠቆረብኝ እንጂ አንድ ፍሬ ልጅ እኮ ነው ልጄ። እኔ እንደሱ አላልኩም። አንዴ አልሽ እንጂ ኮሶ እንደጠጣ ሰው ፊትሽን አጥርቆሽው እኮ። እኔ እንደ ወንድምና እህት ስለማስባቸው ነው። ማ ቢወልድማ እንጂ ለሷም እኮ የተማረ ጀግና ከጎኗ ያስፈልጋታል። ቆረጥኩትንም ስጋ እያነቀኝም ቢሆን ወጥቷለሁ። ከዛሬ ጀምሮ ጦርነቱ በእኔና ባንተ መካከል ይካሄዳል፣ ተጀምሯል ማለት ነው። አሸናፊ እናያለን። አትስጋ። የህግ የበላይነት ይረጋገጣል። እስከዛሬ ላንተ ሰላምና ደስታ ቆሜ ነበር። አሁን ደግሞ ለህግ እሱን ነገር ላይ ታዩ። እኔ ልኩን ማስገባ ታገዋ የራሴ ወጥ እርሶ እኮ በሰው ይክፍ ብሎ አባረውኛል። የሚገባኝን እንኳን ሳይሰጡኝ ጭራሽ ከኔ ይላሉ እንዴ? ታዲያ ተነጋግሮ መፍታት አይቻልም? መች እንደሰው ቆጥሮኝ በሰው ፊት እኮ አንገት እንድደፋ ነው ያደረጉኝ። ዘላለምን የበታችነት ስሜት እንዲሰማኝ አድርገው ነው የኖሩት እኮ። እና ዛሬ አንተ ቀን ጠብቀህ እየተበቀልከኝ ነው? ሰማይ እንዳክም ባለው ተደፍቶብኝ ሀገራትን ሰብስቦ ወደ ኢቴሉ ያስገባል ማለት ነው። ያኔ ኢቴሉ ደግሞ የተብላላውን መርጦ ያቀርባል ማለት ነው። የቀረበው ዩራኒየም ተብላልቶ ላውንጅ ሊደረግ እንደሆነ የሚያሳይ ምስል ሲመጣለት ያኔ ኢቴሉ በተነገረው የሳተላይት ስታርሚንግ አማካኝነት
እዛው ባለበት እንዲከሽፍ ያደርጋል ማለት ነው። በነገራችን ላይ ይሄ ሶፍትዌር ከፀሐይ ብርሃን የበለጠ ፍጥነት አለው። በዚህ ሰዓት ሁሉም ሀገር ሉዓላዊ ሀገር ሊሆንና የበላይነት እንዲኖር ይፈልጋል። የቀጠናቸው ብቻ ሳይሆን ዓለም አቀፍ የበላይነት ኖሮት ዓለምን ዶሚኔት ማድረግ ይፈልጋል። ይህ ቀመር ደግሞ እንደ ሌሎቹ ሀገራት ኢትዮጵያም ያስፈልጋታል። አንዳንድ መጠየቅ እንፈልጋለን። ምክንያቱም ወንጀለኞችን ተባበር እንደማለት በስንዴ ጉዳይ ላይ የተጋረጠብንን አደጋ የጠቆምከኝ ስለምታውቅ ይመስለኛል። ለዚህ ደግሞ ሳላመሰግን አላልፍም። አሁን ደግሞ ድንበር ዘለል ወንጀለኞችና ወንጀሎች ላይ ነው የሰራ ያለው እና ታዲያ እኔ ምን አቅም አለኝና ከአንቺ ጋር እሰራለሁ? ችፈራ ይህንን ደግሞ ያስደግመኛል። መታደግ ከቻለ ይሄ ሀገርና ትውልድን ማዳን ነው። አንተ ደግሞ ለዚች ሀገር ትልቅ ባለውለታዋ ነህ ማለት ነው። ገንዘቤስ? እሱ ማስረጃ ካለ እኔ ራሴ ተቀብዬ እሰጥሃለሁ። ማስረጃ ከሌለ ደግሞ ለምን እንዴት ሆነ የሚለውን ነገር አረጋግጠን የሆነ መፍትሄ ነገር አናጣም።